መከላከያ ሰራዊት ማለት አገር ነው። መከላከያ ሰራዊት ካለ አገር ይጠብቃል፣ ሉዓላዊነት ይጠብቃል፣ ዳር ድንበር ይጠብቃል። የውስጥ ግጭት ብነሳ ሲቻል ሽማግሌ ሆኖ ካልተቻለ ደግሞ በህገ መንግስቱ መሰረት የሀገር ውስጥ ሰላም ያስከብራል። ይሄንን ስራ የሚሰራ ኃይል ከሌለ አገር አለኝ ማለት አይቻልም። አገር እንዳይኖረን የሚፈልግ ጠላት ነው። የቅርብ ይሁን የሩቅ ጠላት ነው። ጠላት ደግሞ መዓት የውስጥ ቦርቧሪ ባንዳ ገዝቷል። አሁን በከፍተኛ ደረጃ ርብርብ እያደረገ ያለው መከላከያ ሰራዊት ላይ ነው። ከቅርብ ጊዜ ወዲህ በተለይም ከዓመት ወዲህ ከፍተኛ ርብርብ እየተደረገ ያለው ኢትዮጵያን ለማዳከም መከላከያ ሰራዊት ማዳከም፣ ኢትዮጵያን ለማፍረስ መከላከያ ሰራዊት ማፍረስ የሚል ተልዕኮ ወስዶ እየሰራ ያለ ኃይል አለ። ይሄን ኃይል በመጣበት አኳኋን እንታገለዋለን። ከኢትዮጵያ በላይ ምንም ነገር የለም። ወንድሜም ቢሆን በኢትዮጵያ መከላከያ ሰራዊት አፍርሶ ኢትዮጵያን አፍርሶ ለመገኘት የተሰለፈ ከሆነ እንታገለዋለን። እንደዚህ አይነት ዜጎች ደግሞ ህዝቡን የማያውቃቸው፣ ህዝቡን በኃይል የማያውቁ፣ የህዝቡን ስነ ልቦና የማያውቁ፣ ህዝቡን ምን እንደሚፈልግ የማያውቁ፣ መሬት ላይ ያለውን ነገር የማያውቁ፣ በአየር ላይ ተልዕኮ ተቀብሎ ሰራዊት አፍርሰው አገር ለማፍረስ የሚሰሩ ጠላቶች ናቸው። ጠላቶቻችን በአፈሙዝም እንዋጋቸዋለን፣ በሌላም አግባብ እንዋጋቸዋለን። መከላከያ ሰራዊት ለዘላለም ይኖራል። ሐሙስ በምናከብረው በዓል ላይ 116ኛ ዓመቱን ያከብራል። በዚህ 116 ዓመት ጊዜ ውስጥ መከላከያ ሰራዊት የፈረሰው አንድ ጊዜ ነው። እሱም ትክክል አይደለም፣ በስህተት ነው የፈረሰው። ግን ፈርሶ በዛ አልቀረም፣ በሌላ ተተካ። በሌላ ስለተተካ አገሪቷ ቆየች። ባይተካ ኖሮ አትኖርም አገሪቷ። ዛሬ ያለው መከላከያ ሰራዊት ደግሞ ግድፈቶቹን፣ እርምቶቹን አስተካክሎ ፕሮፌሽናል ሰራዊት ሆኖ አገሩን ለማገልገል ህይወቱን እየሰጠ ያለ ስለሆነ ይሄንን የሚገዳደር ከዚህ ጋር የሚዋጋ ይሄን ለማፍረስ የሚተጋ የባዕዳን ተልዕኮ ወሰደ አድርገን የምንወስደው እና የምንዋጋው እስከ መጨረሻ የማንለቀው መሆኑን በዚህ መድረክ ማረጋገጥ ፈልጋለሁ።